friend and I made our first trip to Africa 20 years ago, and it was really a relaxing vacation. ሚሊንዳ እና እኔ ከሀያ አመት በፊት ነበር በአፍሪካ ጉብኝት ያደረግነው። ያን ጊዜ እጅግ አዝናኝ የእረፍት ጊዜ ነበር ያሳለፍነው። በርካታ ሀገራትንም ጎብኝተን የሚያምር ተፈጥሯዊ ውበትን ተመለከትን። በዚያው ልክ የድህነትን አስከፊ ገጽታ አየን። ከዚህ ጉብኝት መልስ ነው የቢልና ሚሊንዳ ጌትስ ፋውንዴሽን የተመሰረተው። አለማችንን 80 ቢሊዮን ዶላር በሚደርስ ሀብታቸው በቀዳሚ ቢሊዮነርነት እየመሩ ያሉት ቢል ጌትስ እንዴት ወደ በጎ አድራጎት ተግባራት እንደገቡ ሲገልጹ የተናገሩት ነው። የ58 አመቱ ቢል ጌትስ ባለፉት 15 አመታት በዚህ ፋውንዴሽናቸው አማካኝነት በርካታ የበጎ አድራጎት ተግባራትን በአፍሪካና በደቡብ እስያ ሰርቷል። በኢትዮጵያም በተለይ በግብርናና በጤና ዘርፍ ብዙ ድጋፎችን እያደረጉ ነው። አሁንም 140 የሚደርሱ ፕሮጀክቶች በእነዚህ ዘርፎች እያከናወኑ ይገኛሉ። የአዲስ አበባ ዩኒቨርሲቲ ሴኔትም ይህን የበጎ አድራጎት ተግባራቸውን ከግምት በማስገባት የክብር ዶክትሬት ዲግሪ ሰጥቷቸዋል። አዲስ አበባ ዩኒቨርሲቲ ሴኔት decided to confer upon you the degree of Doctor of Human Letters Honoris Causa. የክብር ዶክትሬት ዲግሪውን የሰጡት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለቢል ጌትስ ይህ እውቅና የተሰጠው በሀብታቸው አሊያም በቢዝነስ ስራቸው ስኬታማነት ሳይሆን በበጎ አድራጎት ተግባራቸው እንደሆነ ገልጿል። Our admiration for Bill Gates is not just for his business acumen or because he is the richest person in the world, but rather more for his humanitarian work. እኛ ለቢል ጌትስ ያለን አድናቆት የተሳካለት የቢዝነስ ሰው ወይንም ያለማችን ሀብታም ሰው ስለሆነ አይደለም። ከዛ ይልቅ በሰባዊ ድጋፍ ላይ ላለፉት 15 አመታት በሰራው በርካታ ስራ ነው። ይህ የሚገርም ጥምረት ነው። ብሩሃምሮና ለጋሽ ስብናን ባንድ ያዛመደም ይህ ነው። ቢል ጌትስን ከዘመናችን ተጽዕኖ ፈጣሪ ሰዎች አንዱ ያደረገው። የክብር ዶክትሬት ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ የተቀበሉት ቢል ጌትስ ኢትዮጵያ ከ30 አመት በፊት የብዙ የደህንነት መገለጫ ጉዳዮች ምሳሌ ነበረች ቢሆንም አሁን ግን በአፍሪካ በየዘርፉ ለተገኙ ስኬታማ ተግባራት ምሳሌ የምትሆን ሀገር ሆናለች ብለዋል። Ethiopia that really showed the way that if we take the best practices of the leading countries in the continent and ኢትዮጵያ በእውነት መንገዶችን ያሳየች ያለች ሀገር ናት። ከሷ ለሀገሩ የሚጠቅሙ ምርጥ ተሞክሮችን እናገኛለን። ሁሉም የአፍሪካ ሀገራት ከዚህ ከተማሩ ፈጣንና ጥሩ እድገት ሊያስመዘግቡ ይችላሉ። ቢሊየነሩ ቢል ጌትስ ከታዳሚ ጋር በነበራቸው የጥያቄና መልስ መርሃ ግብርም በኢትዮጵያ በግብርና ዘርፍ ኢንቨስት ለማድረግ ፍላጎት እንዳላቸው ገልጸዋል።